አስተማሪም ቢሆን እዛ ጋር ተመካክረው ታይትል ይሰጡታል እና የግድብና የውሃ ምናምን ኤክስፐርት ይሉታል አሁን አሁን ያንን ሁሉ ያጋለጥንባቸው ነውና አንድ አልጀዚራ ላይ መጨረሻ አካባቢ ላይ ካደረኳቸው ቪዲዮዎች ውስጥ አንዱን አኔ ፕሮፋይልን አመብ ያለው አንተ የርሻ አስተማሪ ነህ ስለ ግድብ ምንም ተቃው ነገር የለም በጣም ልክ ያለፈ የንቀት እንትን ውስጥ ነው ያሉት ስሜት ውስጥ ነው ያሉት ስለዚህ ያንን በከፊል አስተንፍሰናል ማለት ይችላል የመሐመድ አላሩሲን ንግግር መተርጎምህን ተከትሎ መሐመድ ደውሎልህ ነበር ልክ ነው ምን ነበር የተባባላችሁት ባራብኛ ሳወራው ደግሞ በጣም ገረመውና እናንተ ያላችሁ እኛ ብቻችን መሆን የለብንም ከ800 ቪዲዮ በላይ ነው የሰራነው እና በየቀኑ ነው የምሰራው ኪንግስ ኦፍ አባይ ሚለውን ሙሉ ከኒል ብለን ባራብኛ ተርጉመን መጣን በጣም ነው የደነገጡት አሁን ላይ የሚያወሯቸው ነገሮች ስትሰማ የሚያስቁ ነገሮች ናቸው በጣም ለኛ እናቀው ሰዎች ግን ለአረቡ ዓለም ግን ልክ እንደ እውነት ተቀበለውት እንደ ተበደሉ አድርገው በቃ ያዘኑላቸው ነው ያሉት እኔ የምለው ምንድነው ከዚህ በፊት የነበረው የዋህነት መቅረት አለበት እንደኔ አስተዳደጋችን በቁርአኑ በምኑ ያሉ ልጆች ወይም መምህራኖች ሼኾች ልክ በክርስትናው ዓለም ለምሳሌ ዱቅና ቅስና ሰተል በመተደባቸው ስቴፖች የሄዱት በሙሉ የአረብኛ ችሎታቸው ከኛ ይበልጣል የኛ መምህራኖች አሉ በጣም ተላልቅ እነሱን ሁሉ ድምጽ ማረግ እንችላለን የኛው ታደር ማረግ እንችላለን ማሰባሰብ ማደራጀት ያ ልክ ነው ያን ካደረግን በርግጠኝነት በጣም የሚገርም የሆነ ለውጥ ነው እናመጣው በዚህ በዲፕሎማሲውም ደረጃ ይሁን ሌላው ደግሞ ሀብታ ሰባሰብ ረገድ ላይ ራሱ እኛ ቀደም ያልካት ነገር አለች አረቦቹን መያዝ ይችላል ያስ ለምሳሌ ከግብጾች ሆነው ለኛ የሚያግዙ ሰዎች መፍጠር ይችላል በጣም በእልህ መተው ለሃቸውን አስተንፍሰን በጣም በቃ ይቅርታ ብለው ይጠየቁን አሉ። ለምሳሌ በእኛ አብያ ላይ ቀርቦ መጀመሪያ ላይ በስልክ ደውሎ አንድ ማስተዋወሰው እኛ እናንተ ሁለተኛውን ከሞላችሁ እኔ የላይኛውን ይሄኛውን የሸነብ ይባላል በአረብኛው ወይም ቀድሞ ቀመስ የሚባለውን እኛን እሱን እላጫለዋል። ይሄ ማለት በእኛ ሀገር አባባል ይሄ እኔ እንትና አደርጋለሁ ወንድ ነኝ ምናም የሚል አይነት ትርጉም የለም እንደሱ አይነት ዛቻ አይነት ነገር። ከዛ ሁለተኛውን ከሞላን በኋላ ረስቶታል እሱ መጥቶ እንደገና ሊያወራ ሲሞክር በድምጹ ያስኩትና ባለፈው ቃል ገብተ ነበር ሁለተኛውን ከሞላ አርጋል ሲያ والله ላጭቻለሁ አለ እንደዛ ነው ፈልግ ስለዚህ እንዲህ አይነቱ ነገር ኢንተርቴይን ያርክያው እንዳንዱ ትንሽ የሚያስቅም ነገር አለውና እነሱ የሚያጠፋቸውን ጥፋቶች የሚሳሳታቸውን ስህተቶች ቪክቶሪያ የሚባለው ወንዚሁን ሃይቂውን አያቁም እንዳንዶቹ ከቪክቶሪያ ውሃ ይመጣልናል ኢትዮጵያ አገደች ይላሉ ግን ያ ውሃ ዩጋንዳ ነው ያለው ዩጋንዳ ደግሞ ማለት ከኢትዮጵያ ጋር ቦርደር የሚላትም ጭራሽ አንገናኝም በማልኬን ያለች ሌላም ስለዚህ ያ ውሃ የሚሄድላችሁ 10% ብቻ ነው ወይም 15% ሌላው ግን 80% የሚሆነው ያውም 3 ሌላ ወንዝ አጋዥ ሆኖ ሁሉም ከኢትዮጵያ ውስጥ ነው የሚወጣው ወደ ኢትዮጵያ የሚገባ አንድም ውሃ የለም ያል ማስረዳት መቻል ትልቅ ነገር ነው ይሄና ይሄንን ግን ሞር አሁን ካለው ከአንድ ከሁለት በኢንዲቪዥዋል ማለት በግለሰብ ከተፈጠረው አካሄድ በጣም የተሻለ ከፍ ማረግ ይችላል። በግለሰብ ደረጃ እንደዚህ ከተጀመረ መሐመድ አላሩ ሲጀምሩት ነበር አንተም እንግዲህ አምባሳደሩ መሐመድ ድሪ ከዚህ በፊት ከራከራ እንደዚህ በግለሰብ የተጀመሩ ነገሮች ምናልባት ቅርጽ ኖሯቸው ተደራጅተው ባንድ ድምጽ ማሰማት ቢችሉ የተሻለ ነገር መፍጠር እንደምንችል የናንተ ጥረት ማሳያ ነው። እንዴው እንዲም ተከራከረለት በመንፈስ ሆነ የተለያዩ ድምጾችን የምታሰማለትን አባይ በአካል ሄዳህታዋል ባለፈው ሳምንትና ቦታው ስትገኝ ምን አይነት ስሜት ነው የተሰማ? ምገርም ነው ማለት መግለጽ የምትችለው አይደለም በጣም ከባድ ነው ምክንያቱም ብዙ ነገሮች እየሰማ ስለሱ ነገር ብዙ ያወራ አንድ ቪዲዮ ያየሁ ነበርና እየጮህክ ነበር የሆነ ነገር እየተናገርክ ነበርና ድምጹን መስማት አልቻልኩም አንዳንዱ ባረብኛ ነበርና እስቲ እሱንም አጋራ። አዎ ለምሳሌ ምንድነው እዛ ቦታ ላይ በተለይ ከልቤ ይዤ የመጣሁት ጥያቄዎች ነበሩ መመለስ ነው ለምሳሌ ከሚያነሷቸው ነገሮች አሁን ላይ ግድቡ የአሰራር ስህተት አለበት ምናም ይሉት አለ ስለዚህ እዛ ላይ ከኢንጂነሮቹ ጋር ከመኖቹ ጋር ተነጋግረን ያ ነገር እንዴት ውሸት እንደሆነ ምናጋልጥበት ሁኔታዎች
እየሰራ ነበር እዛ ላይ በጣም ከሚገርመ በቅርቡ የግብጽ የውሃ ሚኒስትሩ አብዱል አጥ የሚባለው ሰውዬ ሳይቀር የተሳተፈበት አሜሪካ ውስጥ ስሙን የማይጠቅሱት የሪሰርች ማዕከል በጋራ ሆኖ ያወጣው የኢትዮጵያ የህዳሴ ግድብ ግድቡ ላይ 10 ሚሊሜትር ወደታች የመስመጥ ነገር ገጥሞታል የሚል ይሄ እንግዲህ ተራ ማለት በጣም የሚያስቀ እንት ነው የነሱን ትርክት የሚያጎላ ነው አዎ እና ይሄንን ብለው እና ሊፈርስ ነው ሱዳኖችን ለማስፈራራት ነው የሚጠቀሙበት እኛ ብዙ አንጎዳም ግብጾች ሱዳኖች ግን አስቡበት አይነት ነገር ነውና እዛ ላይ አይተኝ ከሆነ እግሬን ሸብረክ ሁሉ አደርጋለሁና ይሄ አብዱል አጥ ያልከው ነው መሰለኝ ትንሽ እግሬን ሸብረክ አድርጎኛል ያልኩ ስቀልድበት ነበርና ይሄ እንደዚህ አይነት ነገሮች እንድል ያስቻለኝ ቦታው ላይ ውሃው ደግሞ ድምጹም ብዛቱም ማለት ነው በጣም ነው የሚያስደነግጠው እዛ ስትደርስ እና ያንን በቃ ስሜትን ራሱ መቆጣጠራችን ማለት ይዘ ይሄ ውሃ ሁሉ ይደላችሁ እንዴት እኛን ተለክፉናላችሁ ብለ ነው እንድትናገር የሚያስገድደ ሶ ያንን ነበር ስለይ ነበርውና ይሄ ሁሉ ውሃ መታውት ውሃ ይሄደ ነው እናንተ አፈሩንም ተሸክሙ ሁሉ ነገርና ለምን ተዋሻላችሁ ነው ሌላ ነገር የለም ውሃው ይሄዳል እናንተም ማንንም ማስቆም አይችልምና ስለዚህ እኛ ምን ፈልገው እንዳውም በነገራችን ላይ ተርባይኖች ውስጥ ገብተን ነበርና ያለቀውን ሁሉ እየቀረጽን እሱንም እያሳየን ነበርና ይሄው አልቋል ይሄ ገናም ይወጣ ነው ደግሞ ብዙ አንዳንድ ውስጥ ሆነን በኔትወርክ ምክንያት ላይቭ ማድረግ ያልቻልነው ነገር ቀርጸን ይዘናል እንደ ወደፊትም አንድ ሐሳብ አለን ስለዚህ አንድ ላይ ተደርጎ በዶክመንተሪ መልኩ እነሱ የሚያነሷቸውን ትርክቶች የውሸት ትርክቶች በሙሉ ልክ እንዳልሆኑ የሚያሳይ የሆነ ስራ ይፈልጋል ከኛ ምክንያቱም በየቀኑ መልስ የለምኛ ጋር ቢጻፉም ነገሮች በአማርኛ ነው ወይም ኢንተርቪውዎች ቢኖ በአማርኛ ነው አዎ እዚሁ ነው የሚቀሩት እነዚህ እንኳን ራሱ ደግሞ ተተርጉመው በደንብ እንዲወጡ ብዙ አልተሰራም አቀም ወስንነትም ስላለ ማለት ነው ስለዚህ አሁን ላይ በተለይ እዛው ቦታ ላይ ሆኜም ባለሁበት ጊዜ ከኔም ጋር ወንድም ዛሂድ ዚዳንን አይተው ከሆነ እሱም ከኔ ጋር ነበር በአረብኛ ያገዘን ነበር ወንድሜ ሙሳ ሸይኹ እነዚህ በሙሉ የአረብኛው ላይ ስራ ከሚሰሩ የመሐመድ አልዓሩሲ አንዱ አካሎች ናቸው ስለዚህ በዛ ሰዓት ላይ ሊመለሱ የሚገባቸው ብለን እናስባቸው ጥያቄዎች ይዘናል እነዛን የተወሰኑትን መልስ ተነበታል ይቀጥላል ማለት ድጋፍ አሰባስበን ነበር የመጣው ምን ያህል ድጋፍ ነው ይዘህ የመጣው እነማንን ነበር ያሰባሰብከው በሚዲያቹ በኩል ነው አይደል ያሰባሰባችሁ አዎ በኪንግስ ኦፍ አባይ በኩል የአባይ ንጉሶች ያሰባሰቡት ነው ስለዚህ እኔ ብቻዬን መኮራበት አይደለም የኢትዮጵያን ወዳጆች የህዳሴ ግድብን ወዳጆች ያሰባሰቡት ብር ነው መነሻው በጣም የሚገርም ታሪክ አለው የአልጀዚራዎች በድር የሚባለው የኢስላሚክ አሶሲዬሽን ድርጅት ከኢትዮጵያ የአምባሳደር ፍጹም አረጋ በእነሱ ጋር አንድ ላይ በመተባበር ከኤምባሲው ጋር ተባብሮ የሙስሊሙን ኮሚዩኒቲ ብቻ ታርጌት አድርጎ 50 ሺህ ለማሰባሰብ ታርጌት አድርጎ በሄደበት ጊዜ አልጀዚራ ላይ አጮሁት 50 ሺህ ሰበሰቡ ምናምን ብለው እና ያንን ተርጉሜ ሲጨርስ እዛው ላይ እኛ ተወያይተን ለምን ይሄንን ቁጥር ከፍ አድርገን አናሳብዳቸው ማለት ኦኬ ችግር የለውም ይሄ ለዚህ ነው የሚገረሙት ስለዚህ እኛ ላይ እንሰብስብ ተባለ ሶ በአንድ ወር ውስጥ 1.1 ደረስን ያ በጣም የሚገርም እንትን አስተምሮናል ባይዘው ያስጨውት አዎ ሌላው ደግሞ እኔ ታየኝና የተማርነው ነገር ምንድነው ብቻችንን ስንሰራ ተገነጣጥለን ስንሰራ ውጤታችን ትንሽ ነው አማራ ብለ ስትሰራ አማራዎችን ብቻ ነው የምታሰባስበው ግን ኢትዮጵያዊ ብለ ግን ካሰባሰብክ ሁሉንም ማካተት ትችልና ብርህም ያድጋል እሳቤህም ያድጋል እንደዛው በሙስሊም አሶሲዬሽን ምናም ብቻ ከሚሰራ በዛ ትንሽ ብር ላይ ነው የቆም ነው ሶ ግን አይ ያንን ስንለጥጠው ግን ኡስታዝ ጀማል በሽር ሼክ መሐመድ ሐሚድዲን ሼክ ቄስ ቀሲስ ደረጀ አባ ፋኑኤል እነዚህ ሁሉ ተባብረው ከዛ ለህብረተሰቡ ደግሞ ትግስት ጀሚላ ፋጢማ እና አንድ እህታችን እነዚህ ተሰባስበን ሁላችን በአንድ ላይ በጋራ ሆነን ግን በነገራችን ላይ የ5000 ያልሞላ ሰው ነው ይሄን የሰበሰበው ከዳስፖራ ስለዚህ በአንድ በትንሽ ሚዲያ ላይ
5000 ከማይ ሞላ ሰው ይሄን ያህል ማግኔት ከተቻለ በርግጠኝነት በደንብ ቢሰራ የተበታተኑት ማህበራቶች ደግሞ እዚህም እዛም ተከፋፍለ ያሉት ማህበራቶች በአንድ ወጥ ተደራጅተው የሚገርም ትልቅ ኮሚኒቲ መፍጠር ይችላሉና በደንብ ትልቅ ነገር ማድረግ የሚቻል ይመስለኛል። ኡስታዝ ስለምታደርገው ነገር ሁሉ እናመሰግናለን። እዚህ ድረስ መጣህ ያለህን ስላካፈልክ እጅግ አድርጌ አመሰግናለሁ። እኔ ተመልካቾቻችን ከኡስታዝ ጀማል በሽር ጋር ያደረግነው ቆይታ ይሄንን ይመስላል። አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ።